ማስታወሻ ተርጓሚ ወሰን ሰገር ገብረ ኪዳን አዶኒስ ተራኪ ተባረክ ኢሳያስ ክፍል 13 የአና ማስታወሻ የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። አብዛኛውን ጊዜ አመሻሹ ላይ ደንገስገስ እስኪልልኝ ጠብቄ አንዱ መጋረጃ በትንሹ ገለጥ አድርግና ቁልቁል ወደ ጎዳናው አጮልቃለሁ። ምንም የማያውቁ ምስኪን ሰዎች ጆሮ በሚያስጨንቅ ሪታ ያለቀሱና ኩስ ኩስ ያሉ ከሚከተሏቸው ህፃናቶቻቸው ጋር ርዝመቱ ለአይን በሚታክት ሰልፍ ያለ ምንም ርህራሄ እየገፈታተሩ እያመነጫጭቁና እየደበደቡ በሚነዷቸው ጥቂት የናዚ ሰዎች መሪነት አንገታቸውን እንደደፉ ወደሚጠብቃቸው ሰው ሰራሽ ገሃነም ሲተሙ ያለው በሚደረግባቸው ድብደባ ለሚወድቁት እንኳን እንደምንም ተንገታክተው መነሳትና ጉዟቸውን መቀጠል የግድ ነው። ይህ የሞት ጉዞ የሚመረው ምንም አይነት አይሁድ የለም። ሽማግሌዎች፣ አሮጊቶች፣ አራስ ሕፃናት፣ የደረሱ ነፍሰ ጡሮች፣ የደከሙ በሽተኞች ወዘተ ሁሉ አፉን ከፍቶ ወደሚጠብቃቸው ጥቁር የህይወት ኦሜጋ ይነዳሉ። እኛ እዚህ ውስጥ ያለነው ምን ያህል እድለኞች እንደሆነን አይታይሽም ጌቴ? ምንም ልንረዳቸው ስለማንችላቸውና እዚያ ውጪ አሳራቸውን እየዛቁ ስላሉት ውዶቻችን የማናውቅ ቢሆን ኖሮ እንብዛም የሚያስጨንቀን ነገር አይኖርም ነበር ማለት ይቻላል። ከውድም ውድ የሚላቸው ጓደኞቼ ገሚሶቹ ናዚዎች እጅግ በሚማቅቁበት ገሚሶቹ ደግሞ ይህንኑ ሽሽት ከቤታቸው ወጥተው በዚያ አጥንት በሚሰብር የሌሊት ቁር ቱቦ ለቱቦ የሚሽለከለኩበት በዚህ ክፉ ጊዜ እኔ እዚህ የሞቀ አልጋ ውስጥ መተኛቴን ሳስበው ምን እንደሚሰማኝ ታውቂያለሽ ጌቲ? በቃ እንዴት ልበልሽ? ክፉ ልበ ድንጋይ ካዲዮን ኮይነት ይሰማኛል። ራሴ ያስፈራኛል። ከፍጥረት ጀምሮ ባለው የሰው ልጅ ታሪክ ውስጥ በጭካኔያቸው ተወዳዳሪ በሌላቸው በእነዚህ የዚህ ምድር መርገምቶች እጅ ስለወደቁት የቅርብ ጓደኞቼ ባሰብኩ ቁጥር ተራራ የሚያል ፍራት ይሰፍርብኛል። የእያንዳንዳቸው የጣር ድምጽ በየተራ እየመጣ ይሰማኛል። ለዚህ ሁሉ ያበቃቸው ወንጀላቸው ምንድነው አትይኝም ጊዜ? ወንጀላቸውማ ትልቁ ወንጀላቸውማ አይሁዶ ነው መፈጠራቸው። ያንቺዋና አርብ ህዳር 20 1942 ወደ ኪቲ ውጪ የተካሄደ ስላለው ነገር የምንሰማውን ሁሉ በምን አይነት ስሜት ማስተናገድ እንዳለብን ማናችንም በቅጡ ያወቅንበት አይመስለኝም። አይሁርነክ ዜናዎች ሲደርሱን ይህ የመጀመሪያችን ባይሆንም እንዴ እንደሰሞኑ የሰራ ማንነታችንን ሰርስሮ የዘለቁበትና ከስጋ ደማችን የተዋሃዱበት ጊዜ አልነበረም። የሆነና ማድረግ የምንችለው አንዳች ነገር በሌለበት ጉዳይ ላይ መጨነቁ አስፈላጊ መሆኑ እየተግባባንበት ይመስል ሁላችንም በተቻለን ሁሉ የወትሮውን ሳቅ ጨዋታችንን በነበረበት ሁኔታ ለማቆየት ትግሉን ተያያዝነው። በፊት ሜፔ ስለ አንድ በቅርብ ስለምናውቀው ሰው በናዚዎች መወሰድ በነገረችን ቁጥር እማማና ወይዘሮ ፋንዳን ነበሩ የመጀመሪያዎቹ የየባዮች። ተደይ ሁኔታ ያሳሰባት ሜፔ ወሬ መንገሩን እስከናካቴው ተወቹ። አቶ ሩሴልን ግን ገና ከመግባቱ ነበር ከግራ ከቀኝ በሚወረወሩና ማለቂያ የሌላቸው ጥያቄዎች መጣደፍ የጀመርነው። ታዲያ ሳይቸግረን በገዛ ውትወታችን ከአቶ ሩሴል አንደበት የሰማናቸው ወሬዎች
ከሚገባው በላይ ዘግናኝና አስፈሪ ከመሆናቸው የተነሳ እንዲው በዋዛ ካምሮችን ለናወጣቸው አልተቻለንም። የሆነና አሁንም ቢሆን ከፍተኛ ጥረት ለናደርግበት የሚገባ ነገር አለ። ይህ እንዳንዳች የተሳፈረን ጭንቀት በመጠኑም ቢወረገብ እንዳለልን በተቻለን ፍጥነት ወደ ቀድሞ ቤተሰባዊ ጨዋታችንና ብሽሽቃችን መመለስ መቻል አለብን። ምክንያቱም አሁን በሁላችንም ላይ የታየ ያለው ሀዘን፣ ጭንቀት፣ ትካዜና አንገት መድፋት ለኛም ሆነ ውጪ ላሉት ወገኖቻችን ቅንጣት የሚፈይደው ነገር የለም። ደግሞ ሲችን ሚስጥራዊ የመደበቂያ ቦታችንን በገዛጃችን ሚስጥራዊ የመጨነቂያ ቦታችን ማድረግ ምን ትርጉም አለው? እንደው ስለሆነት እንነጋገርና ኪቲ ስበላም ስጠጣም ቆሜም ተቀምጬም ወይ ደግሞ በእያንዳንዱ ደቂቃ ስቃይ ውስጥ ስላሉት ወገኖቼ ማሰብና መጨነቅ አለብኝ። አንዳንዴ ድንገት በሚፈጠሩ አስቂኝ አጋጣሚዎች መሳቂ እየፈለኩ ሳለ ወዲያውኑ ስሜቴን ማቀብና በጊዜው በተፈጠረብኝ የደስታ ስሜት በራሴ ማፈር አለብኝ። በወገኖቼ የደረሰውን ክፉ ጣያ መነጀኩስ ቀንና ሌሊት ማልቀስ አለብኝ? አላደርገውም ኪቲ፣ በጭራሽ ላደርገው አልችልም። ላደርገው የሚገባኝም አይመስለኝም። በዚህ ላይ የጊዜ ጉዳይ ነው እንጂ ይሄ ሰቆቃ ማለፉ እንደማይቀር እምነቴ ነው። በእንቅርት ላይ ጆሮ ደግፍ ነው የሚባለው ኪቲ፣ ሌላም ችግር አለ። ይህኛው ግን እኔም ብቻ የሚመለከትና እስካሁን ስነግርሽ ከነበረው አንጻር ከታየ አጉል መቀናጣት ሊመስልብኝም ይችላል። ቢሆንም ቢያንስ ላንቺ ለመንገር ያለኝን ፍላጎት ማቀባል አልችልም። አሁን አሁን አንድ አዲስ ስሜት እየተጸናወተኝ ነው። የኔ ከመላቸው ሁሉ ርቄ ጸጥረጭ ባላውላላ በረሃ ላይ ብቻዬን እየተንቀዋለልኩ ያለው አይነት ይሰማኛል። ሰማይ የሚያህል ክፍተት ዙሬን የከበበኝ ይመስለኛል። ይህ ስሜት ከዚህ በፊት የማውቀው አይነት አይደለምና ለለምዶ አልቻልኩም። የዛሬን አያደርገውና አእምሮዬ ሙሉ በሙሉ ይወጠር የነበረው ከትምህርት ቤት ጓደኞቼ በመናደርጋቸው ፍሬከርስ ሲወሪዎች፣ ጨዋታዎች፣ ልፍያዎች ወዘተ ነበር። አሁን ግን አሰብኩ እንኳን ከተባለ የማስበው በጣም ደስ ስለማይሉ ነገሮች ነው ወይ ደግሞ ስለራሴ ነው። በዚህ ላይ ከዚህ ሁሉ ጊዜ በኋላ ስለአባባ እየገባኝ የመጣው ነገር ልንገርሽ ኪቲ። አባባ ወደር የማይገኝለት ጥሩ አባት እንደሆነ ቅንጣት ጥርጥር የለኝም። ቢሆንም ከኩያ ጓደኞቼ ጋር አሳልፋት የነበረውንና አሁን እንደ ሰማይ ራቀችኝን ትንሿን የልጃገረድ አለሜን ሊተካልኝ በፍጹም እንደማይቻለው እርግጠኛ ሆኛለሁ። ያንቺዋና ረቡዕ ጥር 13 1942